ኔታናዩ ከውስጥ ሊፈነገሉ ነው የፓርቲ መፈንቀል ጭንቅ ውስጥ ከቷቸዋል ሰሜን ኮሪያ ለሐማስ ሚስጥራዊ የጦር እርዳታ ብሊንከን ስለ ፍልስጤሞች ሞት እውነቱን አፈረጡት ከሚነገረው በላይ ነው ሄዝቦላ በእስራኤል ፋታ የሌለው ጥቃት እየሰነዘረ ነው ሰላም ያስጥልን ይህ ሰሞንኛ ወታደራዊ ነው በልዩነት በዓለማችን በሳምንቱ የሚሰሙ ወታደራዊ መረጃዎች የዓለማችን አነጋጋሪ ትኩሳቶች በሰሞንኛ ወታደራዊ ይዳሰሳሉ ዓለም አቀፍ ወታደራዊ መረጃዎች በየቀኑ እንዲደርሱት ሰሞንኛን ሰብስክራይብ በማድረግ ቤተሰብ መሆን ይቻላል የዛሬውን እንሆ ብለናል እስከ መጨረሻው አብራችሁን ቆዩ ኔታናዩ ከውስጥ ሊፈነገሉ ነው የፓርቲ መፈንቀል ጭንቅ ውስጥ ከጥቷቸዋል ቀድሞውንም ከውስጥ ሽኩቻ ይበዛባቸው የነበሩት ቤንያሚን ኔታናዩ ከሐማስ ጋር የግቡበት ግጭት ተጨምሮ ጠቅላይ ሚኒስትሩ ይበልጥ ጫና ውስጥ ከጥቷቸዋል ጠቅላይ ሚኒስትሩን መርጦ ለእስራኤል ህዝብ ያቀረበውና በጠቅላይ ሚኒስትርነት እንዲመረጡ ያደረገው ሊኩድ ፓርቲ አሁን በኔታናዩ ላይ ፊቱን አዙሯል የእስራኤል መገናኛ ብዙሀን ይዘውት በወጡት መረጃ ፓርቲው ኔታናዩን በዩል ኤድሊስቴን ለመተካት ሐሳብ ይዞ ቀርቧል ከፓርቲያቸው ሉኪድ ፓርቲ ባለፈ የተቃዋሚ ፓርቲዎች ጭምር ከሊኪድ ፓርቲ ጋር በመሆን ኔታናዩን ከስልጣን የማንሳት ፍላጎት እንዳላቸው የእስራኤሉ ጋዜጣ ይዶት አኖርት ዘግበዋል ነገሩ ቀድሞ የገባቸው ኔታናዩም ከስልጣን ላለመነሳት በመንግሥት ስልጣን ላይ የሚገኙ ሚኒስቴሮችን በሌሎች ለመተካት ማሰባቸው ተሰምቷል በእስራኤል ሕግ መሠረት ጠቅላይ ሚኒስትሩ ከራሳቸው ፓርቲ ውስጥ የፓርላማ ምርጫ ላይ ተወዳድረው የተሸነፈን ግለሰብ በሚኒስቴርነት የመሾም መብት ስላላቸው ከፓርላማው ውጭ ያሉ ሰዎች በሚኒስቴርነት ሊሾሙ እንደሚችሉም ተገምቷል ሰኞ ዕለት የእስራኤሉ ተቃዋሚ ፓርቲ የሽ አቲድ መሪ ያኢር ላፒድ ጠቅላይ ሚኒስትር ቤንያሚን ኔታናዩ ሀገሪቱን ለመምራት አቅም ብለው መናገራቸው ይታወሳል በሀገሪቱም በርካታ ሰዎች አዲስ ምርጫ እንዲደረግ ፍላጎት እያሳዩ ይገኛሉ በተለይም ቤንያሚን ኔታናዩ ለጥቅምት ሰባቱ የሐማስ ጥቃት ኃላፊነትን አለመውሰዳቸው ለውት ቦታው መነሻ ሆኗል በቅርቡ የተሠራ ጥናት እንደሚያመላክተው አዲስ ምርጫ በእስራኤል ውስጥ ቢደረግ ቤንያሚን ኔታናዩ መንግሥት ለመመሥረት የሚያስችል ድምፅ ማግኘት አይችሉም እስራኤል በጋዛ ሰርጥ ጥቅምት ሰባት ጀምሮ ባደረሰችው ጥቃት 23,000 በላይ ፍልስጤማያንን የገደለች ሲሆን 59,000 ደግሞ ቆስለዋል አንድ 1200 ሰዎች ደግሞ በእስራኤል በኩል ተገድለዋል እስራኤል ዜጎችን የገደለው የጥቅምት ሰባቱ የሐማስ ጥቃት ነው ብትልም የእስራኤሉ አንጋፋ ጋዜጣ አሬት ይዞት በወጣው መረጃ አብዛኛዎቹ የእስራኤል ሟቾች የተገደሉት በእስራኤል ጦር ሄሊኮፕተር ና ታንኮች ነው ይላል አሁን ትልቁ ጥያቄ ቤናሚን ኔታናዩ ከአገር ውስጥና ከውጭ የመጣባቸውን ከፍተኛ ጫና በመመልኩ ተቋቁሞ ያልፋሉ የሚለው ነው ሰሜን ኮሪያ ለሐማስ ሚስጢራዊ የጦር እርዳታ የሰሜን ኮሪያ ባላንጣ የሆነችው ደቡብ ኮሪያ ሐማስ ከእስራኤል ጋር በሚያደርገው ውጊያ የሰሜን ኮሪያን የጦር መሳሪያ እየተጠቀመ ነው ስትል ሚስጢር አውጥታለች የደቡብ ኮሪያ የስለላ ተቋም የሆነው ኤንአይሲ የሰሜን ኮሪያው ኤፍ7 ሮኬት ማስወንጨፊያዎች በሐማስ ጥቅም ላይ ሲውሉ አሳይቷል ደቡብ ኮሪያም ሰሜን ኮሪያ በመመልኩ ለሐማስ የጦር መሳሪያዎችን ልታቀበል ትችላለች የሚለውን እያጠናሽ መሆኑን ይፋ ያደረገች ሲሆን ለጊዜው ግን ሁኔታውን በዝርዝር ከማቅረብ ተቆጥባለች ቪኦኤ በዚህ ሳምንት ባወጣው መረጃ ሐማስ የሰሜን ኮሪያን ሮኬቶች እንደሚጠቀም በምስል ደግፎ ማውጣቱ ይታወሳል ሰሜን ኮሪያ ግን ስለ ጉዳዩ ምላሽ ስሰጥ መሠረተ ቢስ ውንጀላ ነው ያለች ሲሆን አሜሪካና ጋሮቿን የጦርነቱን ተጠያቂነት ወደ ሌሎች ሀገራት ለማስተላለፍ የፈጠሩት ሴራ መሆኑንም ገልጻለች ከዚህ ቀደምም አሜሪካና ምዕራባውያን ሰሜን ኮሪያ ለሩሲያ ጭምር የጦር መሣሪያ ትሰጣለች በሚል መክሰሳቸው ይታወሳል ባለፈው ሳምንትም አንድ የዩክሬን ባለስልጣን ሩሲያ በሰሜን ኮሪያ ሚሳኤል ካርኪቭን መታለች በማለት ክስ አቅርቦ ነበር ሰሜን ኮሪያ ከዚህ ቀደም ባወጣችሁ መግለጫ በእስራኤልና ሐማስ መካከል ላለው ግጭት አሜሪካንን ተጠያቂ ያደረገች ሲሆን ከሐማስ ጎን መሆኗንም ይፋ አድርጋ ነበር አሁን በሐማስ እጅ የተገኘው ኤፍ ሰባት የሮኬት ማስወንጨፊያ ከትከሻ ላይ የሚተኮስ ሲሆን በአንድ ጊዜ አንድ ሮኬት ብቻ የሚተኮስበት የሮኬት ማስወንጨፊያ ነው ከኤፍ ሰባት ሮኬት ማስወንጨፊያ ባለፈም ሌሎች የሰሜን ኮሪያ ሮኬቶች በሐማስ እጅ እንደሚገኙ የተለያዩ መገናኛ ብዙሃን እየዘገቡ ይገኛሉ ሰሜን ኮሪያ ከ1966 ጀምሮ ከፍልስጤም የትግል ቡድኖች ጋር ግንኙነት የጀመረች ሲሆን 2012 ላይም ከሰሜን ኮሪያ ለሐማስ የተላከ ነው የተባለውን መሳሪያ ጫና አውሮፕላን በአሜሪካ እይታ ውስጥ መግባቱ ይታወሳል ብሊንከን ስለ ፍልስጤሞች ሞት እውነቱን አፈረጡት ከሚነገረው በላይ ነው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ ያለው የሰላማዊ ሰዎች ሞት ከሚታሰበው በላይ ነው ያሉ ሲሆን የህጻናትና ሴቶች ሞትም ከፍተኛ መሆኑን ገልጸዋል በትላንትና ሁለት በኢየሩሳሌም ከተማ ከመገናኛ ብዙዋን ጋር ቆይታ የነበራቸው ብሊንከን አሜሪካ እንደ ጥቅምት ሰባት ያሉ ቀናት እንዳይደገሙ ከእስራኤል ጋር እየሰራች ቢሆንም በጋዛ ተጨማሪ ሰዎች እንዳይሞቱም ታስጠነቅቃለች ብለዋል በተጨማሪም ግጭቱ ወደ ሌሎች ሀገራት እንዳይዛመት መሰራት አለበት ብለዋል የሐማስና እስራኤል ግጭት ከተጀመረ ወዲህ ለአራተኛ ጊዜ በእስራኤል ጉብኝት ያደረጉት ብሊንከን እስራኤል በጋዛ ያለው ሁኔታ እንዲሻሻል እየሰራች ነው ብለዋል በተለይም ጋዛና እስራኤልን የሚያገናኘውን ካሬም አቡ ሰላም የተሰኘውን መንገድ መክፈቷ በምሳሌነት ይነሳል ብለዋል አንቶኒ ብሊንከን ብሊንከን ቱርክ ዮርዳኖስ ሳውዲ አረቢያ ግብፅ ኳታር ዩናይትድ አረብ ኤምሬትን ከጎበኙ በኋላ እስራኤል የገቡ ሲሆን በቀጣይም ወደ ዌስት ባንክ በማምራት የፍልስጤም ባለስልጣናትን የማግኘት ሀሳብ አላቸው ስለ ወደፊቱ ቅድ የተጠየቁት ብሊንከን የአካባቢው ሀገራት ቀጣይ ስላለው ነገር መወሰን ይችላሉ ነገር ግን ፍልስጤማንን የዚህ ውሳኔ አካል ማድረግ ዋናው ተግባር መሆን አለበት ብለዋል በተጨማሪም በጋዛ የተፈጠረውን ችግር በዘላቂነት ለመፍታትም የጎረቤት ሀገራት ዝግጁ ናቸው ሲሉም ተናግሯል ፍልስጤም ሀገር የምትሆንበትን መንገድ ማመቻቸት ላይም ከሌሎች ሀገራት ጋር ተነጋግር ያለው የሚል አስተያየትን ብሊንከን ሰጥቷል እስራኤል ፍልስጤማን የራሳቸውን አካባቢ ለማስተዳደር የሚያደርጉትን ስራ ከማደናቀፍ መቆጠብ አለባት ያሉ ሲሆን በተለይም በዌስት ባንክ ያሉ ፍልስጤማን ላይ የሚደርሰውን ጉዳት በምሳሌነት አንስቷል እስራኤል ፍልስጤማያንን ከጋዛ ለቀው እንዲወጡ ትሰራለች ይህንንም አሜሪካ ከኋላ ሆና ትደግፋለች ወይ ለሚለው ጥያቄም አሜሪካ ፍልስጤማያን ሀገራቸውን ለቀው እንዲወጡ አትፈልግም ወደ ውጭ ሀገራት የተሰደዱትም ወደ ሀገራቸው መለሱ እንዲመለሱ ትሰራለች ብሏል እስራኤል የፍልስጤም ሀገር መሆን ትደግፋለች ወይ ብሎ ሲጠየቁም አሁን ባለው ሁኔታ እኔ የቴልቪቭን መንግስት ወክዬ መናገር አልችልም ብለዋል አሁን በአሜሪካ የሚደገፈውን መንግስት የሚመሩት ቤንያሚን ኔታንያው የፍልስጤም ሀገር መሆን የማይታሰብ ነው ማለታቸው ይታወሳል የግጭቱ ወደ ሌላ ሀገራት መስፋፋት ያሳሰባቸው ብሊንከን ከፍልስጤምና እስራኤል ባለፈ ከሌሎች የአረብ ሀገራት ጋርም በጉዳዩ ላይ ውይይት ሲያደርጉ ቆይተዋል በእስራኤል ቆይታቸውም ከቤንያሚን ኔታንያው ጋር ግጭቱን በአካባቢው እንዳይስፋፋ በማድረግ ዙሪያ ይወያያሉ ተብሎ ይጠበቃል በመጨረሻም ህዝቦላ በእስራኤል ላይ ፋታ የሌለው ጥቃት እየሰነዘረ ነው በጋዛ እያደረገችው ያለችውን ጥቃት እስራኤል እንድታቋርጥ በሚል ሄዝቦላ ተደጋጋሚ ጥቃቶችን በአይሁዳዊቷ ሀገር ላይ እየሰነዘረ ይገኛል ትናንት የወጡ መረጃዎች በሰሜን በኩል ሄዝቦላ በእስራኤል ግዛቶች ላይ ተደጋጋሚ ጥቃቶችን በሮኬት ተፈጽሟል እነዚህ የሕዝቦላ ጥቃቶችም የእስራኤልን የሚሳኤል መቃወሚያ መምታታቸው ተሰምቷል አዳሚት የተባለውን የእስራኤል ጦር መንደር በሚሳኤል የመታው ሄዝቦላ ኢላማዎቹን በአግባቡ ማግኘቱን ይፋ አድርጓል ማክሰኞ ዕለትም የእስራኤል ጦር ለሄዝቦላ ምላሽ ሲሆን ዘንድ በደቡብ ምስራቃዊ የሊባኖስ ድንበር የአየር ድብደባዎችን ፈጽሟል የእስራኤሉ ጋዜጣ ሐሬትስ ሚናራ በሚባለው የእስራኤል ግዛት አካባቢ በደረሰ ጥቃት በርካታ ቤቶች ከጥቅም ውጭ ሆነዋል ብሏል ሄዝቦላ እስራኤል ወደ ሊባኖስ ዘልቃ የሐማሱን መሪ ከገደለች ወዲህ በእስራኤል ላይ የሚያደርገውን መጠነ ሰፊ ጥቃት አጠናክሯል የትናንቱ የሄዝቦላ ጥቃት ዳግመኛ የሁለቱን አካላት የተኩስ ልውውጥ ይበልጥ እንዳያባብሰውም ተሰግቷል ሄዝቦላ ከሮኬትና ሚሳይል በተጨማሪም የእስራኤልን ጦር ለመምታት ድሮን መጠቀሙን ይፋ አድርጓል ሄዝቦላ በደቡብ ሊባኖስ የሚገኝ አንድ አዛዡ መሞቱን ይፋ ማድረጉም ይታወሳል ዊሳም ሐሰን አልታዋሊ የተባለው የሄዝቦላ መሪ በእስራኤል መገደሉ በተደጋጋሚ እየተነገረ ይገኛል ክስተቱ እስራኤል በጋዛ ከሐማስ ጋር የምታደርገውን ግጭት ወደ ሰፊ ክልላዊ ጦርነት ሊያሸጋግር ይችላል የሚል ስጋትም አሳድሯል ከክስተቱ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታናዩ በሊባኖስ ድንበር አቅራቢያ የሚገኙ ወታደሮችን ጎብኝቷል ኔታናው እስራኤል በሰሜናዊ አካባቢ ያለውን የጸጥታ ሁኔታ ለመመለስ አስፈላጊውን እርምጃ ሁሉ እንደምትወስድ ቃል ገብቷል አሁን በእስራኤልና ሄዝቦላ መካከል ያለው የተኩስ ልውውጥና ግጭት ወደ ለየለት ቀጠናዊ ጦርነት ሊስፋፋ ይችላል ብለው የሚያምኑ በርካቶች ናቸው እንሆ ለዛሬ ወደ እናንተ የደረሰው ወታደራዊ መረጃችን እዚህ ላይ ያበቃል ሰብስክራይብ በማድረግ ቤተሰብ መሆን እንዳይረሱ እያለን ተሰናበትን ሰናይ ጊዜ